አለም አቀፉ የአስትሮኖሚካል ህብረት 386ኛ ሲምፖዚየሙን ከህዳር 3 ጀምሮ ለተከታታይ አምስት ቀናት በአዲስ አበባ ያካሂዳል ሲምፖዚየሙ የጥቁር ሰማይና የስነፍለ ቅርሶችን አስትሮ ቱሪዝምን ለማሳደግ ያላቸው ሚና በሚል መሪ ሀሳብ የሚከናወን ነው ሲምፖዚየሙን የአለም አቀፉ አስትሮኖሚካል ህብረት የኢትዮጵያ ስፔስ ሳይንስ ና ጂኦስፓሻል ኢንስቲትዩት ኢኖቬሽን ና ቴክኖሎጂ ና ቱሪዝም ሚኒስቴር በጋራ ያዘጋጁታል ተቋማቱ ከህዳር 3 እስከ 7 2016 ዓ ም በአዲስ አበባ ጀርባ የሚካሄደውን ሲምፖዚየም አስመልክቶ ለኢዚያ መግለጫ ሰጥተዋል በስፔስ ሳይንስ ና ጆስ ኢንስቲትዩት የቀጠናዊ ትስስር መሪ ስራ አስፈጻሚ አቶ አለምዬ ማሞ ሲምፖዚየሙ የህዋ ሳይንስ ለሳይንስ ና ቴክኖሎጂ ከሚያበረክተው አስተዋጽኦ ባሻገር በስነፈለግ ጥናት ወይም አስትሮኖሚ የቱሪዝም አቅምን ለመጠቀም ና የኢኮኖሚ አስተዋጽኦን ማስተዋወቅ አላማ ያደረገ መሆኑን ገልጸዋል በተለይም በድግድግ ጨለማ ውስጥ የሚታዩ ኳክብቶች ፕላኔቶች ከክብቶቹ የሚታዩበት መልክዓ ምድራዊ አቀ አቀማመጥ ምቹ የሆነ የአየር ጸባይ ና ቴሌስኮፕን ጨምሮ ከዋክብቶቹን ለማየት የሚውሉ ቁሶች እንደ ስነፈለቅ ቅርሶች እንደሚቆጠሩ አመልክተዋል ከዚህ አንጻር የስነፈለቅ ቱሪዝም ላይ መዋለንዋይ በማፍሰስ ዘርፉን ማልማትና ማሳደግ በሚቻልበት ሁኔታ ላይ ምክክር እንደሚደረግ ገልጸዋል የኢትዮጵያ መልካ ምድራዊ አቀማመጥና ምቹ አየር ጸባይ ለስነፈለቅ ቱሪዝም እምቅ አቅም እንዳላት የሚያሳይ መሆኑን አቶ አለም እያስረድተዋል በላሊበላ የፀሐይ ግርዶሽን ጨምሮ በምሽት ከዋክብቶችን የማየት ልምድ እንዳለ ሰው የባሌ ተራሮች ወላይታ ዳሞታ ተራራ ና አርባ ምንጭ አካባቢ የስነፈለክ ቱሪዝም እምቅ አቅም ካላቸው ቦታዎች መካከል ይጠቀሳሉ ብለዋል ሲምፖዚየሙም ኢትዮጵያ ፈለክ ቱሪዝም ያሉ አለም አቀፍ ተሞክሮችን በማየት ዘርፉን የማልማት ተሞክሮ ለማግኘት ምቹ አጋጣሚ እንደሚፈጥር አመላክተዋል የቱሪዝም ሚኒስቴር የማይስ ቱሪዝም የሽያጭ ሀላፊ አቶ ብዙ አለም ጌቱ በበኩላቸው ፈለክ ቱሪዝም በሚኒስቴር መስሪያ ቤቱ ልዩ የሆነ የቱሪዝም ዘርፍ ውስጥ የሚካተት መሆኑን ገልጸዋል ዘርፉ ለኢትዮጵያ አዲስ እንደመሆኑ የጉባኤው መካሄድ ኢትዮጵያ በቀጣይ የስነ ፈለክ ቱሪዝም አቅምን ወደ ቱሪዝም ምርት በመቀየር ኢኮኖሚያዊ ጠቀሜታ ማስገኛ አማራጭ ለማድረግ እንደሚያስችል ተናግረዋል ሚኒስቴሩ ከጉባኤው የሚያገኟቸውን አለም አቀፍ ልምዶች ለዘርፉ ልማት ስራዎች እንደሚጠቀሙባቸውም አመላክተዋል የዓለም አቀፉ የአስትሮኖሚካል ህብረት 386ተኛ መደበኛ ስብሰባ አዘጋጅ ኮሚቴ አባል እንዲሁም የስነ ፈለክና አስትሮፊዚክስ ፕሮፌሰር ማሪያ ፓቪች ጉባኤው ኢትዮጵያ በሰነ ፈለክ ዘርፍ እያከናወነች ያለው ስራ ትኩረት እንዲያገኝና ድጋፍ እንድታገኝ አስተዋጽኦ እንደሚያደርግ አመላክተዋል ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራት በስነፈለክ ቱሪዝም ላይ ያላቸውን አቅም በመጠቀም ዘርፉን የማልማትና የኢኮኖሚ ተጠቃሚነትን መፍጠር ላይ በትኩረት መስራት እንዳለባቸው አስገንዝበዋል ከሲምፖዚየሙ ቀደም ብሎ ህዳር አንድ ና ሁለት ሁለት ሺ አስራ ስድስት ዲጂታል ቱሪዝምን ማስፋፋት በሚቻልበት ሁኔታ ላይ ያተኮረ አህጉራዊ የጥፈር አሰሳ አውደ ጥናት ይካሄዳል በተጨማሪም በሁለቱ ቀናት በቱሪዝም ዘርፍ ለሚሰሩ ዩኒቨርሲቲዎች አስጎብኚዎችና በዘርፎ የተሰማሩ ባለድርሻ አካላት የስነ ፈለክ ወይም አስትሮኖሚ ቱሪዝምን የተመለከተ የአቅም ግንባታ ስልጠና እንደሚሰጥም ተመላክቷል በሲምፖዚየሙና አውደ ጥናቱ ላይ ከ መቶ በላይ ከአፍሪካ እስያና አውሮፓ የሚመጡ አለም አቀፍና ሀገር አቀፍ የዘርፎ ባለድርሻ አካላት እንደሚሳተፉ ተገልጿል